من اهل اندزي الاصيل ودات شغله اتش نجر ياو يا سايتشو بروتا لاني نو لاني نو لاي في شو نو اي مسلاچو تملكاچوچ تملكاچوچ لنا انت مسلاچو صف علاچو حل يورسال كنبت ما بدر كورات بكره دام نو شي فاي بتنو بروتا اندچ يالچو اندي اندي اندچ ان እንዴት ያላችሁ ለኔ ነው ለኔ ነው እኔን እንምትወደኝ ውዴ ፍዮ በሰቦች በያላችሁ በሰላማችሁ ይብዛ ዛሬም እንግዲህ የምን ወዳቸው በዛችን የሆኑት በእና አብርሽና በነሩታ በነቡቪ እንዲሁም በግሩፕ መተናል ማለት ነው ዛሬ የማወራችሁ በጣም ቆም ነገር ያለው ነገር ነው ቪዲዮውን እስከመጨረሻው እንድታዩት ባክብሮት ጋብዛችኋለሁ የምትወዱኝ የምትታከብሩኝ ለቻናሌ አዲስም ከሆናችሁ ቻናሌን ሰብስክራይብ በማድረግ የደወል ምልክቷንም ጫን አድርጉ ብላችኋለሁ እንግዲህ ዛሬ ምንድነው ስለ አብርሽና ሩታ ስለነ ሙቪ ስለነ ሃይሚ ስለነ ኤፍሬም አስተያየት ሰጣለሁ ይሄ አስተያየት እጅግ በጣም መሬት ጠብ የማይል ነው ይሄን አስተያየት ከሰሙ በርግጠኝነት ልቅ ደረጃ ይደርሳሉ እኔ ፓርቱ ሙያው የተወሰነ ነገር ትንሽ ኮርስ ወስጃለሁ ያው እንደዚህ ስል እየተቃጠልኩ ነው እንግዲህ ስለ አብርሽና ስለ ሩታ አስተያየት ሰጥ እየተቃጠልኩ ደሜ እየጨመረ ደሜ የለም ግፊቴ እየጨመረ ማወራው ግን ምን ይደረጋል አንዴ ተበልቻለሁ ሩታ የኔ አይደለችም ኖ ኤፊሾ እንደዚህ ብለ ራስክን አታሰማ ሩታ ምን አልባት ሚያንተ ልትሆን ትችላለች እንዴ ለምንድን ነው ይሄን ያህል ሩታ የኔ አይደለችም ብለ 100% ደምድመህ መሸነፍ የለብህ ማንያቃ የጊዜው ፍቅር እኮ ጫው በርበሬ ቀጣነ እንትና አለ ምናምን ተብሮ በጎረቤት በጓደኛ ግጭት ይፈጠርና በዛው ይለና ያው ብቻ ለብቻ ይሆናል እዛ በኋላ መቼም ሩታ ካብረሽ ከተለየች ኤፊሾው ነው የምታስበው እርግጠኛ ነኝ ኤፊሾው ነው የምታስበው ውድ ኤፊሾው ቤተሰቦች እንግዲህ እንዳያያችኋቸው ዛሬ መጀመሪያ ላይ እንዳሳየዋችሁ እና አብርሽና ሙቪ እና ሩታዬ ወደ ገጠር ገብተዋል ለርዳታ ነው ሄዱት ደስ ይላል በእንደዚህ አይነት ጉዳይ በትቀጥሉ በተለያየ ዓለም ሆናችሁ የምትከታተሏቸው የምታደንቋቸው ያብርሽ ሩታ የነ ሙቪ እንዳለ የግሩፕ አድናቂዎች እንደዚህ አይነት ነገር ላይ بنሳተፍ ጥሩ ነው ትንሽ بنሳተፍና አንዳንድ ጻዋሪ አልባይ ሆኖ አባቶችን እናቶችን ያው አሁን ባለው ሁኔታ ኢትዮጵያ ውስጥ እናት አባት አልባ የሚሆኑ ህፃናቶች ሊኖሩ ይችላል ሳይሆን ሞልተዋልና እንደ አይነት ነገሮች ላይ በደንብ እንዲንቀሳቀሱ ማገዝ አለብን እገዛ ሲያደርጉ ወደ ኋላ ስለ ፍቅር ሲጫወቱ ፍጥጥለም እናይ ከሆነ ጥሩ አይደለም አንዳንዴ እነሱ ሲረዱ ያው ከምንም አመተው አይደለም ከኛ ከተመልካቾችም የሆነ ነገር ቢሆን ጥሩ ነው ያው እኔ አስተባብርልን ብለው አልነገሩኝም እንደው እኔ የታየኝ ነው መላጩ ሌላው ዛሬ አስተያየት መስጠው በእውነት ሩታና አብርሽ እጅግ በጣም የሚገርም ፍቅር ነው ያላቸው አረ ደም ይፈላ አረ ደም የጨመረው አዎ በጣም እያቃጠለኝም ቢሆን ልናገር በጣም እጅግ ደስ የሚል ፍቅር ነው ያላቸው እኔ ስለተናገርኩ ሳይሆን ብዙዎቻችሁ ወዳችሁ ቪዲዮአቸውን የምታዩት ስለሚመቹትና ጥሩ ስለሆኑ ነው እኔም ወዳችኋለሁ በእውነት በጣም ነው ወዳቸው አከብራቸው በጣም ከምንም በላይ ሩታ እኔ አብርሽ እንዳለ ሆኖ ሩታ እንደዚህ በፍቅር ብቻ ተወስና የምትቀር አይደለችም አብርሽ እኔ አንድ ላንተ ነው መልእክት ማስተላልፈው ከቻልክ ሰዎችን ሌሎችን ባለሙያዎችን ጫመርመር አድርጋ ፊልሞችን ብትጽፉና ብትሰሩ ፊልሞችን በጣም ይሄ ነገር አጫጭር 6 ደቂቃ 8 10 ደቂቃ ይሁን እንጂ በጣም ገራሚ ነውና በደንብ የሆነ ታሪክ ይዛችሁ የሆነ ድርሰት ወይም ተቀብላችሁ ወይም ራሳችሁ ጽፋችሁ ብትሰሩ ሩታ በጣም የመስራት አቅም አላት አንተም ያው ጎበዝ ነህ ወንድማችን ሃይሚም ኤፍሬምም ያላችሁ ገጸ ባህሪ በጣም ደስ ይላል ያስል ደግሞ ቤተሰብ ድራማ ነው ይያልኩ አይደለም ግን በጣም መስራት እንደሚችሉ ያያዩአቸው ስለሆነና ጥበብ ጠርቷቸዋል ጥበብ እንደጠራቸው ላስለብማቸው እኔ አሁን ዶል እየመጣው ጥበብ አለ እናንተ ጋር ይያልኳችሁ ነው
እና በጣም ወደፊት ትልቅ ደረጃ ላይ ማግኘት ፈልጋለሁ ሩታ ሃይሚም ጎበዝ ነች ትንሽ ቁናቂት ሆና ነው እንጂ ጎበዝ ናት ጎበዝ ናት አዎ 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 ሌላው ደግሞ ጅግ በጣም ግርም የሚላችሁ ሙቪ የሚባል ልጅ እውነት ይሄን ተሰጠውን ሰዎች እዚህ በፊት ነግረውታል አልነገሩት የሚገርም ድምጽ ነው ያለው የሚገርም ድምጽ አዎ ተወናው በተሰጠው ተወና ቦጅቦጅ የሚል አይነት ሰው ነውና እጅግ በጣም ገራሚ የዋህ በዛ ላይ ድምጹ ቤዝድ በቃ በጣም ገራሚ ድምጽ ነው ያለውና እውነት በዚህ ድምጽ የሆነ ነገር ቢሰራበት ማለት ሙዚቃ አይደለም እንደ ጋዜጠኝነት ነገር የተለያዩ ዘገባዎችን እያጠና ቢሰራ በጣም እኔ እንጃ በጣም የሚገርም ድምጽ ነው ያለው ሰዎች ሳይነግሩ ከሆነ ቀንተውባል ማለት ነው እኔ ነግርሃለሁ እና ሌሎቻችሁም እንግዲህ ኤፍሬምም ጎበዝ ነው በጣም በየተሰጠው ስራ በጣም ይሰራል ሃይሚም እንደዛው ብያለሁ አብረሽና ሩታ እንዳሉ ነው የኔቱ ባለቤት ግን ሩታ ግን ዋው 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 ተወና አንደኛ ምን አልኩ የኔቱ አልኩ አላልኩ ያብርሽቱ ውድ የፍሾ ቤተሰቦች እንግዲህ ዛሬ ቀላል ነገር አለ የሚሰጠውት አስተያየት ይሄን አስተያየት ሼር በማድረግ ለናብርሽ አድርሱ አንደኛ ዛሬ ሄዱበትን ጉዳይ አላማውን እንደደግፈው በጣም ጥሩ ነው ሌሎችም አሉ ዞር ዞር ይያሉ እንዲያግዙ بنادرክ ጥሩ ነው እስቲ ኮሜንት ላይ ጻፉ በዚህ ሐሳብ ሌላው የሙቪን ድምጽ የምትወዱ የሙቪን ስራ የምትወዱ ሙቪ በጣም ገራሚ ልጅ ነው እነዚህ ነው ማለት ሴቶች ሙቪን ባታፈቅሩ ነው የሚገርመኝ ችግሩ አንድ ሴት ልታገባው የምትችለው አንድ ሴት ናት ሙቪን ባታፈቅሩ ይገርመኛል በጣም ገራሚ ልጅ ነው ኦኬ ይሄን አስረግጬ ነው መናገራችሁ ሩታ ለምን አፈቀርካት ብትሩ ሩታ እንደምትዋት አይ መቀመጫ ይቀርታ መቀመጫ እኔ አለልም እዚህ በኋላ አለልም ኦኬ አብርሽ ደሜ ይፈላል አብርሽ ደሜ ነው የሚፈላው ምንም አረጋልችም እና ውዴ ፍሾ ቤተሰቦች ለማንኛውም ወዳችኋለሁ አከብራችኋለሁ ለዛሬ ከመጣፋ ብዬ ነው ብቅ ያልኩት ብዙ አላርዝምባችሁ እኔም ወደ ስራ ልገባ ነው እቺም ስራ ነው ከልከደነው ወደ ስራ ልሄድ ነው እስኪ ስለኔ መጠየቅ መተፈልጉ ጥያቄ ካለ ኮሜንት ላይ ደግሞ ጻፉ እስቲ በኢንተርቪው መልኩ መጣና ስለኔ የምትፈልጉት ነገር ጠይቁ የምትፈልጉት ነገር ያንን ይጄ ጥያቄያችሁን መልሳለሁ አጠብቃለሁ ኮሜንታችሁ ወዳችኋለሁ አከብራችኋለሁ 8 ደቂቃ ሙላስ 8 ደቂቃ ለጠብቅ እንዴት ነው ልዝጋው 8 ደቂቃ ለጠብቅ ኦኬ 8 ደቂቃ ሲሆን ዘጋዋለሁ 8 ደቂቃ አይ በቃ ባይ ባይ መልካም ጊዜ ሆንላችሁ ወዳችኋለሁ አከብራችኋለሁ ባይ